ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? ከዚህ ቀደም በሰራነው ቪዲዮ የተማሪዎች ሮስተር እንዴት እንደሚሰራ አይተናል። እዛም ሮስተር ላይ አንዳንድ የቀሩ ነገሮች አሉ። ኮሜንት ላይም እንዳነበብኩ የተማሪዎች ትንተና፣ ሪማርክ ምናምን እንዴት ነው የሚሰራው ብላችሁ ለጠየቃችሁ ሰዎች በዛሬ ቪዲዮ እሱን የምናይ ይሆናል። እንግዲህ ሮስተርን ሰርተን ከጨረሰን በኋላ መጨረሻ ላይ ተማሪው ያመጣው ውጤት ተከትሎ ሪማርክ ላይ ፓስ ኦር ፌል በማለት አጠቃላይም ደግሞ ስንት ተማሪዎች አለፉ፣ ስንትስ ተማሪ ወደቀ የሚለውን ለማየት እዛ ላይ ትንተና መስጠት አለብን፣ ኤክሴል ላይ ማለት ነው። እሱን ነው የምናየው። በመጀመሪያ ደረጃ ለባለፈው ቪዲዮችን ያየነውን ሮስተር ሃይላይት እናያለን። ያንን ቪዲዮ ላይ ያላያችሁ ደግሞ ከታች ዲስክሪፕሽን ቦክስ ላይ እንዲሁም የኮመንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ፣ ገብታችሁ የሮስተር አሰራር ማየት ትችላላችሁ። ኦኬ፣ በመጀመሪያ ደረጃ እዚህ ኔም የሚለው ስር በመጀመሪያ ተማሪዎችን ስመዘግብ ያለውን ሂደት ነው የምናየው። እዚ ጋ የትምህርት ቤቱ ስም አለ። ከዛ ቀጥሎ እዚ ጋ የተማሪዎችን ስም ነው የምናስገባው፣ ፉል ኔም፣ ጾታቸውና እድሜያቸውን እዚህ ጋር እናስገባለን። እዚህ ጋር ስማቸውን እንደዚህ ሙሉ መረጃ እዚህ ጋር ካስገባን በኋላ ፈርስት ሴሚስተር የሚላለ፣ ሰከንድ ሴሚስተር፣ ከዛ የሁለቱ አቨሬጅ እና ሙሉ ሮስተሩ እንደዚህ አይተናል ማለት ነው። እዚህ ጋር መረጃውን ስናስገባ እዚህ ፈርስት ሴሚስተር፣ ሰከንድ ሴሚስተር፣ አቨሬጅ፣ ሮስተር የሚለው ላይ ማስገባት አይጠበቅብንም። እኛ እዚህ ጋር ያስገባ ነውን በሙሉ አውቶማቲካሊ እዚህ ጋር ያስገባልናል ማለት ነው በራሱ ጊዜ። ለምሳሌ እዚህ ጋር አበበ ብዬ ባስገባ፣ ኦኬ፣ እዚህ ጋር ያስገባሁትን ፈርስት ሴሚስተር ላይ መጥቻ ያዋለው፣ ሰከንድ ሴሚስተር ላይም እንደዛው አለ፣ አቨሬጅ ላይም መተን ብናይ እዚህ ጋር አለ። ከዛ ሮስተር ላይ ራሱ እንደዚህ ይጽፍልኛል ማለት ነው። ኦኬ፣ ከዛም በኋላ መጨረሻ ላይ ነው እንግዲህ ሪማርክ የምትለውን እዚች ጋር። ኦኬ፣ ለምሳሌ እዚህ ጋር መለሰ የሚላለን። ኦኬ፣ የእሱ ፈርስት ሴሚስተር፣ ሰከንድ ሴሚስተር እና አቨሬጅ ውጤቶች አሉ። ይህን ውጤት ተከትሎ እዚህ ጋር ሪማርክ ላይ የሆነ ኮንዲሽን በማስቀመጥ ፓስ ኦር ፌል ብሎ እንዲጽፍልን እናደርጋለን ማለት ነው። ስለዚህ እሱን ነው የምናየው። እሱንም ለማድረግ ይህን ሁሉንም ካስገባን በኋላ ኦኬ አቨሬጅ የምትላለች የዚህን የአቨሬጅን ውጤት እናያለን። እዚህ ጋር እንደምታዩት ቶታል አቨሬጅ ራንክ ሰርተናል። ይህንን የሰራንበት ቪዲዮ አለ እንዳልኳችሁ ዲስክሪፕሽን ቦክስ ላይ መመልከት ትችላላችሁ። ከዛም በኋላ ሪማርክ ነው የሚቀረን። ሪማርክን ለመስራት ነው የምናደርገው ኢኳልስ፣ ከዛ ኢፍ ፋንክሽን ነው የምንጠቀመው። ኢፍ እዚህ ጋር ደብል ክሊክ አደርጋታለሁ። ከዛም በኋላ አቨሬጅ ግሬተር ዛን ኦር ኢኳል ቱ ከ50 በላይ ከሆነ እናንተ የራሳችሁን ኮንዲሽን ትጠቀማላችሁ። ከሆነ ኮማ ቫሊዩ ኢፍ ትሩ፣ እንደዛ ከሆነ ምን አድርግልኝ ነው የምለው ፓስ ብሎ እንዲጽፍ። ኦኬ፣ ይሄ ካልሆነስ? ይሄ አቨሬጅ ከ50 በታች ከሆነ ደግሞ ብሎ የሚያደርገው ኮማ እንልንና ቫሉ ኢፍ ፎልስ የሚለው ስር ፌል ብለን እንጽፋለን ማለት ነው። ኦኬ፣ ከዛ ቅንፉን እንዘጋለን፣ ከዛ ኢንተር ለዋል። ስለዚህ አሁን ብታዩ እዚህ ጋር አቨሬጅ 73 ነው። ኦኬ፣ ፓስ ብሎ ይጽፍልኛል ማለት ነው። እዚህ ጋር አቨሬጅ 70 ነው፣ እዚህ ጋር ፓስ ነው። እዚህ ጋር አቨሬጅ 69፣ እዚህ ጋር ደግሞ ስላስገባን 0 ነው። ስለዚህ የሁለቱም ፓስ ብሎ ይሄኛውን ፌል ማለት አለበት። ይህም ፎርሙላ ዘ ሴም አፕላይ እንዲያደርግልን ለሁሉም እዚህ ጋር ድራግ እናደርጋለን ማለት ነው። ስለዚህ የሶስቱ ፓስ ሆነ፣ መጨረሻዋ ደግሞ 0 ስለሆነች ፌል ይላል። እዚህ ጋር 49 እንኳን ቢሆን ፌል ነው የሚለው። ኦኬ፣ ስለዚህ አሁን ይሄንን ነው እንግዲህ ወደ ሮስተር የምትለው ጋር እዚህ ጋር ለእያንዳንዱ አፕላይ የምናደርገው። ይህን እንዲወስድልን አሁን
እዚህ ጋር እንደምታዩት እችኛዋ ሴል በጣም ሰፊ ነች። የሶስት ሮዎችን ነው አንድ በአንድ ላይ የያዘው። ስለዚህ መጥቼ እዚህ ጋር ቀጥታ ይሄን ውሰድልኝ ብለው ፍሪጅ ላይ ኦኬ አይወስድም። ለምሳሌ ኢኳልስ ብዬ አቨሬጅ ላይ መጥቼ ይሄኛውን ኢንተር ብለው ፓስ ይላል። ከዛም በኋላ ግን ፌል ብሎ ነው የሚቀጥለው። ደግሞ እዚህ ጋር ግን የሁለተኛው ተማሪ ፓስ ነው፣ ትክክል አይደለም ማለት ነው። በትክክል ቫሊዩን እንዲያመጣልን ባለፈውም እንዳየነው ቪ ሉካፕን ነው የምንጠቀመው ማለት ነው። ኦኬ ጋይስ እዚህ ጋር መጣና ኢኳልስ ቪሉካፕ የሚል ፋንክሽን ኤክሴል ውስጥ አለ። ይሄኛውም ማለት ነው ደብል ክሊክ አደርጋለሁ። ከዛ ሉካፕ ቫሊዩ ኦኬ ሪፈር የሚያደርግልኝ የትኛውም እዚህ ጋር ክሊክ አደርገዋለሁ። ኦኬ ኮማ ቴብል አሬ የሚለውን እዚህ ይህን አቨሬጅ እንመጣና ይሄኛው ነው በሙሉ ሪፈር የሚያደርግልኝ። ስለዚህ ከዚህ ጋር በሙሉ ይሄኛው መርጥለታለሁ። ፋንክሽኑ ስላልጨረስ ዩ ሃቭ ኢንተርድ ቱ ፊው አርጊመንት፣ ስለዚህ አልጨረስኩም። ኦኬ ይለዋለሁ። ኦኬ አቨሬጅ ኦፍ A5 አፕ ቱ T9 ይለኛል። ወርታች ብዙ ተማሪዎች ስንጨምር ደግሞ በዚህ እንዳይገደብ ቁጥሮች እናጥፋና ኤ አፕ ቱ ቲ ብቻ እንለዋለን። ከዛ ኮማ ኮሎመን ኢንዴክስ ነምበር፣ ከዚህኛዋ ጀምሬ ወደዚህ ያሉትን ኮሎመኖች ቆጥራለሁ ማለት ነው። ኦኬ ቆጥረን እናስገባለን። አይ ቲንክ 20 ይመስለኛል። 1 2 3 4 19 20 ስለዚህ ሪማርኩ 21 ላይ ነው። 21 ልባለሁ። ኦኬ ኮማ ከዛ ትሩ ኦር ፎልስ ብለን ነው የምናስገባው። ትሩ ካለን አፕሮክሲሜት ማች ነው፣ ፎልስ ብለን ካስገባን ግን ኤግዛክት ማች ስለሆነ እኛ የምንፈልገው ደግሞ ኤግዛክት ማቹ ስለሆነ ፎልስ እንለዋለን። ከዛ ቅንፉን ዘጋና ኢንተር ነው ስቲዮንቲ የስ እዚህ ጋር 21 ያልነው ተሳስተን ነው። ስለዚህ ከዚህ ጀምረን ስንቆጥር እዚህ ጋር 20 ነው። ስለዚህ 20 አድርገን አስተካክለናል። ኢንተር ኦኬ። ከዛም በኋላ ለሁሉም አፕላይ እንዲያደርግልኝ እዚህ ጋር መጣና ኢንተር ለዋለው ማለት ነው። ቅድም አይታችሁ ከሆነ እዚህ ጋር ቀጥታ ቪሉካፕ ስለተጠቀም የሰራሁት ፓስ ካለ በኋላ ፌል ነበር ያለ። አሁን ኤግዛክት ማቹን ስላመጣልኝ እንደዚህ ይጠቀማለሁ ማለት ነው። ከዛም በኋላ ይሄን ኦልሬዲ ጨርሰናል። ከዛን እዚህ ጋር ኮንዲሽናል ፎርማቲንግ መጠቀም እንችላለን። ኦኬ ኮንዲሽናል ፎርማቲንግ ሃይላይት ሴል ሩልስ ቴክስት ዛት ኮንቴይንስ የሚለው ጋር እንመጣና ኦኬ እዚህ ጋር ፓስ ከሆነ ከዛ ፓስ የሚለውን ግሪን ዊዝ ዳርክ ግሪን ቴክስት እናደርጋለን። ኦኬ ይለዋለሁ። እዛ ጋር መለስና ሆም ላይ መጣችሁ ኮንዲሽናል ፎርማቲንግ ሃይላይት ሴል ሩልስ ቴክስት ዛት ኮንቴይንስ ፌይል ከሆነ ደግሞ ከዛ ላይት ሬድ ፊል ዊዝ ዳርክ ሬድ። ኦኬ ስለዚህ እንደዚህ መጠቀም እንችላለን ማለት ነው። ለምሳሌ የዚህ አበበ የሚለውን ፈርስት ሴሚስተር እና ሰከንድ ሴሚስተር ላይ ሄደን ውጤቱ እዚህ ጋር አቨሬጅ ከ50 በላይ ቢመጣ እች ፌይል የምትለው አውቶማቲካሊ ትቀየራለች። ሌሎችንም እንደዛው ከ50 በታች ብናደርግ ፓስ የሚለው ወደ ፌይል ይቀየር እና ይህን ሪድ ቴክስት ይሰጠናል ማለት ነው። ስለዚህ ፓስ እና ፌይልን እንደዚህ ነው የምንሰራው ማለት ነው። እናንተ ቀስ ብላችሁ ቪዲዮን ፓውስ እያደረጋችሁ እያንዳንዱን ስቴፕ ተከተሉ። ይሄን ይመስላል ማለት ነው። ሌላው ደግሞ እዚህ ጋር ስንት ሰው ወደቀ፣ ስንት ሰው አለፈ የሚለውን እዚህ ጋር ፓስ፣ እዚህ ጋር ደግሞ ፌልድ ካልንኩ በኋላ እዚህ ጋር ስንት ሰው እንዳለፈ እንዲጽፍልኝ ካውንት
ኢኳል ቱ ካውንት ኢፍ የምትል ፋንክሽን እንጠቀማለን ማለት ነው። ኢፍ ሬንጅ ከዚህ እስከዚህ ኮማ ክራይቴሪያው እዚህ ጋር ክራይቴሪያ እናስገባለን። ፓስ ሚል አለ። ስለዚህ ከነኚህ ውስጥ ፓስ የሆኑ ሶስት ናቸው። እዚህ ጋር ደግሞ ይህኑ ወደታችን እናደርግና ኦኬ ካውንት ኢፍ ሚለውን ይሄኛውን ኤዲት እናደርጋለን። ኦኬ ከዛን እችኛዋን ፓስ የምትለውን እንቀይራለን ማለት ነው። ፌል እናደርጋለን። ፌል ኦኬ አንድ። ስለዚህ አሁን ካለን ተማሪዎች ስሪ ስቱደንትስ ፓስድ ኤንድ ዋን ስቱደንት ፌል ይለናል ማለት ነው። ኦኬ ስለዚህ እንደዚህ መስራት እንችላለን። ኦኬ ጋይስ ይህንን ትንተና እናንተ እንግዲህ ብዙ ተማሪ ይኖራችኋል። በቀላሉ እንደዚህ ካውንት ኢፍ ፋንክሽንን በመጠቀም ሬንጁን በማስገባት ከዛ ክራይቴሪያው ፓስ ከሆነ ቁጠርልኝ ማለት ነው። እዚህም ጋር እንደዛው ፌል ከሆነ ሪማርኩ ፌል የሆኑትን ይቆጥርና ስንት ፌል ስንት ስቱደንት ፌል ሆነ ስንት ስቱደንትስ ወደ የሚቀጥለው አለፍ የሚለውን ሃይላይት እንደዚህ ይነግራቸዋል ማለት ነው። ኦኬ ጋይስ እና የዛሬ ቪዲዮ ይሄን ይመስላል። ጥያቄ ካላችሁ ኮሜንት ላይ ማቅረብ ትችላላችሁ። ቀጣይም እንድሰራላችሁ የምፈልጉትን ቪዲዮ ኮሜንት ላይ ያስቀምጡልኝ። ቪዲዮ ለተመቻችሁ ላይክ ማድረግ እንዳይረሳ፣ አዲስ ከሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮ ላይ እንገናኛለን። ይመቻችሁ። የእርስዎን የኮምፒውተር ችሎታ ማሳደግ እና የተለመዱ የቴክኖሎጂ ችግሮችን መቅረፍ ይፈልጋሉ? ምርጥ የኮምፒውተር ምክሮችን እና የሶፍትዌር አጠቃቀም ዘዴዎችን በማግኘት ለመከተል ቀላል በሆኑ አጋዥ ስልጠናዎች እና አጠቃላይ መመሪያዎች በመስጠት ተመልካቾቻችንን ከዲጂታል ዓለም ምርጡ ልምድ ለማካፈል እንተጋለን። ቻናላችንን ሰብስክራይብ በማድረግ የዲጂታል ዓለሙን ይቀላቀሉ።